ምድረተይኒ ሀገረ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ። የታሪክ መዛግብቱ ወደ 7ኛው መቶ ክፍለ ዘመን ገጽ ይዞን ይሄዳል። የነቢዩ መሐመድ ተከታዮች ቁረሽ በተባሉት የጎሳ አባላት በደረሰባቸው መገፋት ሞትና ብስቁልና ሆነ። ነብዩ መሐመድም እነሱን ለመታደግ ሲሉ ወደ ሀበሻ ምድር እንዲሄዱ አድርገዋል። የእምነቱ አስተምህሮት ይሄንን የመጀመሪያው ሂጅራ ይላዋል። እነዚህ የተሰደዱ የእስልምና አማንያን ወይንም ሱሐባዎች ማረፊያቸውን በነጋሽ ከተማ አድርገዋል። የወቅቱ 74ኛው ንጉስ እንግዶችን በክብር ተቀብለው በከተማዋ አሳርፈዋል። እንግዶቹም አካባቢውን መስለው ከማህበረሰቡ ጋር ተዋደውና ተከባብረው መኖሪያቸውን በዚያው አደረጉ። ነብዩ መሐመድ በዚህ ጊዜ ኢትዮጵያ ለአማንያኑ ወይንም ሱሐባዎች ለሰጠችው ፍቅርና ፍትህ በጂሃድ ጦርነት ነጻ ሀገር እንድትሆን ስለማዘዛቸው ይነገራል። ከ100 በላይ ቁጥር ያላቸው እነዚህ ሙስሊም ሱሐባዎች በከተሙበት የነጋሽ ከተማ ታላቁ የጸሎት ስፍራ ከታሪክ ጋር አዋቅሮ ይዟል፣ የአልነጃሺ መስጂድ። ዋንኛ የጸሎት ስፍራና ሁለት መካነ መቃብርን የያዘው መስጂዱም በ4000 ካሬ ሜትር ላይ ያረፈ ነው። አሰላሙ አለይኩም። የታላቁ መስጂድ ህንጻ በየጊዜው እድሳት ተደርጎለታል። በዓላትን ጠብቀው የሚመጡ እንግዶች እንዲሁም ለጎብኚዎች ታሳቢ ተደርገው የተገነባ ነው። በጊዜው ወደ ኢትዮጵያ ገብተዋል ከሚባሉት የእስልምና አማንያን ወይንም ሰሃባዎች መካከል የአምስት ሴቶችና 10 ወንዶች ሰሃባ መቃብርም በዛው ይገኛል። የ12ቱ ሰሃባዎች ስጋ ያረፈበት መቃብር የ12 ሜትር ርዝመት ያለው ሲሆን የተቀሩት ደግሞ በሌላኛው ቦታ አርፈዋል። ለእነዚህ 15 ሰሃቦች ምሳሌ የሆኑ ግንቦችን መስጂዱን በአንድ ወቅት ያደሱት ቱርካውያን አቁመዋል። ሌሎች ኢትዮጵያውያን ሙስሊሞችም አጽማቸው በዚያው ይገኛል። የእምነቱ ተከታዮች ሆነው በተለያየ ስፍራ የሚገኙ በሁሲያ ወይንም በኑዛዜ ህይወታቸው ሲያልፍ በአልነጃሲ መስጂድ ስጋቸው እንዲያርፍ ይደረጋል። መስጂዱን ለመጎብኘት ወደ ስፍራው የሚጓዙ ታማንያን ይህንን የመቃብር ቦታ ይጎበኛሉ። ሲደርሱም ፋቲሃ ይቀራሉ። ይሄኛው የጸሎት ስነ ስርዓትም ለሞቱ ሰዎች ፈጣሪ ጀነትን እንዲያወርሳቸው የሚጠየቅበትና እኛም ወደዛው ነን ሲሉ ማንም ከሞት እንደማይቀር የሚናገሩበትም ነው። አሰላሙ አለይኩም። ስፍራው በአማንያን ብቻ ሳይሆን በሌሎች እምነት ተከታዮችም በስፋት ይጎበኛል። ከመቀለ በ60 ኪሎ ሜትር ርቀት ላይ የሚገኘው የታላቁ አልነጃሺ መስጂድ ሀገሬ ኢትዮጵያ